ከወደዳችሁ ይህንን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። የዩቲዩብ ቻናሌን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘለቀ ቤተሰብነታችን ይጠቅማል። አብራችሁን ቆዩ። ትናንት በስቲያ ወደ አገለገለችው ወደ ሚወዳትና ወደ ምትወደው ጌታ የተሰበሰበችው እህታችን ማርያም ስና በቀለ ልጆችን አደራ ብላለች። ይህንን የተመለከተ ጉዳይ አስደምጣችኋለሁ። ይህች ናት ማርያም ስና። ማርያም ስና በቀለ ሜሪ ወደ ምትወደውና ያገለገለችው ጌታ ሄዳለች። ማርያም ስና በቀለም የባሱ የተማሪዎች አገልጋይ ነበረች። ሜሪ መልካም ጠባይ፣ ለአገልግሎቷ ታማኝ፣ የተሰጣትን አገልግሎት በትጋትና በታማኝነት የምታከናውን፣ ለሰው ሁሉ መልካም አራያ የሆነች የተወደደች እህት ነበረች። ማርያም ስና ከአረማያ ዩኒቨርሲቲ በእንስሳት ሳይንስ ትምህርት የመጀመሪያ ዲግሪ፣ በመቀጠልም በዩኒቲ ዩኒቨርሲቲ ትምህርቷን በመቀጠል በኢኮኖሚክስ የመጀመሪያ ዲግሪዋን አግኝታለች። በተጨማሪም ከአዲስ አበባ መጽሐፍ ቅዱስ ኮሌጅ ኤቢሲ በነገረ መለኮት የመጀመሪያ ዲግሪዋን አግኝታለች። በመቀጠልም በኢትዮጵያ የስነ መለኮት ድረ ምረቃ ትምህርት ቤት የኮሚኒቲ ዲቨሎፕመንት ፕሮግራም ትምህርቷን ተከታትላለች። ማርያም ስና በተማሪነት ዘመኗ በኢቫሱ የወንጌላውያን ክርስቲያን ተማሪዎች ህብረት ውስጥ በጸሎት እና በተለያዩ የአገልግሎት ዘርፎች በመሪነት አገልግላለች። ማርያም ስና ከ2001 ዓ.ም የካቲት ወር ጀምሮ ወደ አገለገለችው ጌታ እስከሄደችበት ጊዜ ድረስ የኢትዮጵያ ወንጌላውያን ተማሪዎችና ምሩቃን ህብረት ኢቫሱ አገልጋይ በመሆን ዩኒቲ ዩኒቨርሲቲ የግል ኮሌጅ ተማሪዎችን፣ አዲስ አበባ ዩኒቨርሲቲ ዋናው ግቢ፣ ጥቁር አንበሳ ጤና ሳይንስና ህንፃ ኮሌጅ AIABC ወንጌላውያን ተማሪዎች ህብረቶች ካገለገለችባቸው ግቢዎች መካከል ይጠቀሳሉ። በተጨማሪም ስልጠናዎችን በመስጠት ተማሪዎችን በመምራትና ምሳሌ በመሆን በትጋት ስታገለግል ቆይታለች። ቃሉን በማስተማር በጸሎትና የወንጌልን ተልእኮ ተግባርን በትጋት ስታከናውን ቆይታለች። ሜሪ ጌታን የምትወድ ቃሉን የምትወድ ደፋር የወንጌል ሰው ነበረች። ማርያም ስና እግዚአብሔርን ቃል ማጥናትና ማስጠናት የምትወደት ነበረች። የመጽሐፍ ቅዱስ አጠናን ዘዴን በተማሪዎችና በተመራቂዎች መካከል እንዲሰፋ ተግታለች። የቃሉ ወዳጅ ስለመሆን በማስተማር በጠንካራ የጥሞና ጊዜና ማኑስክሪፕት የመጽሐፍ ቅዱስ ጥናት በማስተባበር ትታወቃለች። ለተማሪዎች የምትገኝ ለመምከር የበቃች ሰው ነበረች። የጠራትን ጌታ የተሰጣትን የተማሪ አገልግሎት በፍቅር የምትወድ የተማሪ አገልጋይ ነበረች። ውድታችን ሜሪ በስጋ ከኛ መለየትሽ እጅግ አሳዝኖናል። የኢቫሱ ቤተሰብ የሆንን ሁላችን ልባችን ከብዷል። ነገር ግን ለጌታ ኑሮ ማለፍን አሳይተሽናል። ለዚህ እኛም ምስክሮች ነን። ሜሪ ባለፈችበት መንገድ ሁሉ አልሸነፍ ባይነት፣ የልብ ጽናትን፣ ያልተቋረጠ ብርታትን እንዲሁም ያለማቋረጥ በጌታ ተስፋ ማድረግን አሳይታናለች። የጌታን ቸርነትና ትድግና ያለማቋረጥ መስክራልናለች። በየዕለቱ በራሷ አንደበት እንደምትለው ጌታ ነው። ማርያም ስና የሁለት ልጆች እናት ነበረች። በኢቫሱ ወንጌልን በመስበክ በጽናቷ የምትታወቀው እህታችን ገና ወደ ትዳር ዓለም እንደገባች በሶስት ወር የካንሰር ህመምተኛ መሆኗን አወቀች። እርግዝና ሲመጣ ዶክተሩ ልጅ ከወለድሽ ትሞቻለሽ፣ ጽንሱ ይቋረጥ ቢላትም እኔ ብሞትም ልሙት ልጄ ይወለድ ብላ ወስና በጌታ ኢየሱስ ምህረት ልጇ ተወለደም። ጌታ ኢየሱስ ታማኝ ነውና አሁን 5 ዓመቷ ነው። ሁሌም የምትለው አንድ ነገር ነበር፣ ልጄ አደራ ወርቅ ልጄ ነበር የምትለው። ጌታ ግን ከካንሰር ፈውሷት ነበር። ለምን ይሆን አይባልም፣ ወደ ተሻለው ቦታ ሄዳለችና። ባለቤቷ የካንሰር ህመምተኛ መሆኗን ሲያውቅ ጥሏት ሄደ። እናቷም አባቷም በህይወት የሉም። አጠገቧ ማንም እንደሌለ ስቃይዋ ስለበረታ ይሆን ጌታ ወደ እርሱ ይወሰዳት? ልጇን ግን ጌታ ለኛ አደራ ሰጥቶናል። በምንችለው ሁሉ ከማርያም ስና ልጅ ጋር እንሁን። ለወዳጆቿ፣
ለቤተሰቦቿ መጽናናትን እግዚአብሔር እንዲሰጣቸው እንመኛለን። በእግዚአብሔር መደሰት ይቻላል ማለቴ ልናምነው እንችላለን ልንፈራው እንችላለን እናገለግለው እንችላለን ግን እርሱን ተድላና ፈንጠዝያ ልናደርገው እንችላለን በሚሰጠን ስጦታ መደሰት እንችላለን ስሙን በየስፍራው እንጠራለን ግን ራሱን እርሱን ስናስብ ደስታ ጥቅ ያረገናል ይህ ያለንበት ዘመን ለብዙዎች የእንግልትና የስቃይ የሞቼ ባረፍኩት ዘመን ነው ቢባልም ወዲያውም ደግሞ መግቻ የሌለው የፈንጠዝያ ፍላጎት ነበልባል የሚንቀለቀልበት ተድላ አሳዳጅ ዘመን ነው ስለሌለኝ ነው እንጂ ቢኖረኝ የዓለሙን ሁሉ ደስታና ጫወታ በአንድ ጆንያ ቋጥሬ ቤቴ ባገባው የሚለው ሰው ብዙ ነው የህይወቴ ዋና መሪ የኑሮዬ ዋስትና እግዚአብሔር ነው የምንለው ሰዎች እንኳ በእግዚአብሔር መደሰታችንን እጠራጥራለሁ በምን አወቀ ብትሉኝ ግንባራችን ነገረኛ ድምጻችን አይናችን ሁለንተናችን ያሳጣናል ስም እግዚአብሔር ሲጠራ እንጨምታለን ሰብሰብ እንላለን ሌላ ካባ እንለብሳለን ሰማይ ሰማይ ጣራ ጣራ እናያለን አላት እንመርጣለን ቢቻል ቢቻል ጠቅላላው ትይንት ቶሎ እንዲያልቅም እንፈልጋለን እግዚአብሔር እንግዳ ነው እዚያ ማዶ ነው የማይዙት የማይተውት ግድ ነው መጽሐፍ እግዚአብሔርን ተድላ አድርግ ይለናል ኢንጆይ ጋድ እንደሚለው እንግሊዘኛ አቀማመጥ እንባቆም የተባለ ነቢይ በእግዚአብሔር ደስ ይለኛል ይላል ጳውሎስ የተባለ ሐዋርያ በጌታ ደስ ይበላችሁ ይላል ዘማሪው እግዚአብሔር ነፍሴ አንተን ተጠማች ስጋዬ አንተን ናፈቀች ይልና ሲያገበው ደግሞ ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች ይለዋል ደስታን የሚጠላ ማን ነው ማንም ሆኖም እልፍ ደንቃራ ወደ ደስታ የሚወስደው ጎዳና ላይ የተንደረደረ ይመስላል በእግዚአብሔር እንዳንደሰት ከሚከለክሉ ነገሮች አንዱ የበደል ወቀሳ ነው በደል የሚባለው ነገር አእምሮ የሚፈጥረው ህልውና የሌለው ጭልታ ወይም ቅዠት አይደለም ንጹህ አምላክ እስካለ ድረስና ሳች የሰው ልጅ እስካለ ድረስ በደል ተረት ሳይሆን እውን ነው በደለኛነት ደስታ ቢያጠፋብን አይገርምም የሚገርመው የበደልንና የኃጢአትን ስርዓት ተቀብለን ወደ ደስታዊ ግንኙነት መመለስ ስንችል ዳር ቆመን ማልጎምጎማችን መሬት መሬት እያየን ግንባር እያሻሸን ቀኑን እየረገምን ራሳችንን እየተጸየፍን የውሸት ሳቅ እየሳቅን በልብ መሰቀቅ መኖራችን ነው ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝ ጻድቅ ነው ቃሉን የማያጥፍ ታማኝ ነው ፍርዱን የማያዛባ ጻድቅ ነው ስለ ኢየሱስ ደም ንጽህናና ስለ ታላቅ ምሕረቱ የነጻነት ችቦ ተለኮሰ በዚህ የብርሃን ወጋገን ውስጥ ፍልቅልቅ የሚያደርግ ደስታ አለ ኩራትና ሐሴት ልባችንን ዳተኛ ካላደረጉት በስተቀር የደስታው ምንጭ ቅርብ ነው ሌሎች ፈንጠዚያዎችም የሰማዩን ደስታ ቦይ ሊደፍኑ ይችላሉ ሆዱን ከየጎዳናው ላይ በወደቀ ፍርፋሪ የሞላ እብድ ጤና ሰጪውን እንጀራ እንደምን ያጣጥማል አበሳችን እኮ በእግዚአብሔር አለመርካት ብቻ አይደለም ለእግዚአብሔር ምላስ ማጣትም እንጂ የአፒታይት እጦት ከእንጀራ እጦት የባሰ ፍዳ ነው እስቲ ቆም ብላችሁ የነፍሴ ቀለብ ምንድን ነው ብላችሁ ጠይቁ የወዳጆች ጫወታ ደስ የሚል መጽሐፍ አዲስ የወጣ ፊልም ሽክ ብሎ መዞር ብር ያሳበጠው የደረት ኪስ በአይን በእጅ በእግር በአፍ በጆሮ የሚገባው ነገር ሁሉ አሁን እኔ ከዘረዘርኳቸው ከአብዛኞቹ ነገሮች ጋር አልጣላም ከደጋግ ነገሮች ጋር አታጣሉኝ ሆኖም እነዚህ ሁሉ በነፍሴ ሆድ ውስጥ ተጎዝጉዘው የጠገብኩ ያስመሰሉኝ ቀን ቀንደኞች ጠላቶቼ መሆናቸውን አልክድም ኢየሱስ ክርስቶስ ያንድ አፍታ አዳኝና የፍርድ ቀን ጠበቃ ብቻ እንደሆነ ለምን እናስባለን? እርሱ ራሱ እኮ እኔ እንጀራ ነኝ ብሎ እንድንበላው የየለት ማዕዳችን ሆኖ ራሱን አቅርቧል። ይህን ያለው አሳ ጥብስ በዳቦ ስለበሉ
ሊያነክሱት ለፈለጉ እንጀራ ሳዳጆች ነው። ዳቦም አሳም የሚሰጠን የሚያስደስተን ጌታ ስሙ ይባረክ። አሳ በዳቦ አጣጥሞ በልቶ ፈገግ ማለት የእግዚአብሔር ስጦታ ነው። ሆኖም ጌታችንን ዳቦ ጋጋሪ ብቻ አድርገን በነፍስ ራብ መጠውለጋችን አሳዛኝ ነው። ሰው እንዳይሞት ይበላው ዘንድ ከሰማይ የወረደ እንጀራ እኔ ነኝ ሲለን ተጋበዙልኝና ተደሰቱብኝ ማለቱ ነው። በልታችሁ ትገቡ፣ በቅልውጥ አትሞቱ፣ ለማያጠግብ እንጀራ እድሜያችሁን አትፍጁ ማለቱ ነው። ኢየሱስን መመገብ ማለት ከእርሱ ሕይወት መካፈል ማለት ነው። ባልንጀርነቱን፣ ጌትነቱን፣ መድኃኒትነቱን፣ ንጉስነቱን፣ ጥበቡን፣ ትዕግስቱን፣ ፍቅሩን፣ ጸጋውን በጥልቅ መረዳት በዚሁም መርካት ማለት ነው። ሕይወት ከሚተላለፍበት አሸንዳ ስር መሆን ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔ በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል። ይህን ንግግር በቅዱስ ቁርባን ወቅት ብቻ እንዲነበብ የቆለፈበት ማን ነው? ይልቁኑ የየዕለት ትኩስ ሕይወት ከኢየሱስ ጋር በሚደረግ ተራክቦ የሚገኝ መሆኑን የሚያበስር ምስጢር ነው። እኛ ወደ እግዚአብሔር መንግሥት የተጠራን ሠራዊ ተልኳችን ከፍተኛ ተጋድሎ ያለበት መሆኑን አንረሳም። ከኃጢአት ጋር ደም አፍሳሽ ትግል ውስጥ አለን። ስለዚህ ግንባራችን ኩስትርትር፣ ጡንቻዎቻችን ግትርትር ቢሉ አይገርምም። ይሁን እንጂ በጥልቅ ነፍሳችን ውስጥ ንጹሕ የደስታ ዜማ እንዲንቆረቆር ታዞልናል። የክርስቶስ አርበኛ ጳውሎስ እንደሚለው የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ሐሴት ነው። መንግሥተ እግዚአብሔር የደስታ እንጂ የባርነት ቤት አይደለችም። ደስታውም በመብልና በመጠጥ የሚገኝ ብንትን የሚል ተርታ ደስታ አይደለም። ይልቁን በመንፈስ ቅዱስ የሚገኝ ጥልቅ መሠረትና ዘላቂነት ያለው ሐሴት ነው። ኦ መንፈስ ቅዱስ፣ ሌላው አስደሳች፣ ሌላው አጽናኝ፣ በእግር ብረት የቆሰለ ገላ፣ ጥዝጣዜ አላዋቂ ተራቃቂ መርዛም ምላስ የገረፈው ነፍስ ተሸክሞ በውድቅት ሌሊት በእስር ቤት ውስጥ ማህሌት የሚያስቆም መንፈስ በምንም አይነት ጨፍጋጋነት ባህሪው ሊሆን አይችልም። ኦ መንፈስ ቅዱስ፣ እውነተኛው አጽናኝ፣ በልቤ ገብተህ አስደሰትከኝ። ነፍሴን መዘውር ንካ፣ የልቤን አውታር አንዝር፣ የደስታ ጎርፍ ይውሰደኝ፣ በጣዕመ ዜማ ልሽከርከር። ወንድም ንጉሴ ቡልቻ።